ይሄ ብላቴና የማን ነው? አንቺ ነው? ቆም እስቲ። ባይ ዘ ወይ ይሄ ብላቴና በረከትሽ ነው። እሺ አሜን አሜን። በረከትሽ ነው። አሜን። ደግሞ እግዚአብሔር እጅጉን አምሮን የባረከው ልጅ። አሜን። ጎበዝ። ክብር ለሱ ይሁን። ከዚህ ብላቴና የተነሳ እግዚአብሔር ገና ይባርክሻል። አሜን። ኢየሱስ አሜን። አባቴ እኔ እንደ ይስሐቅ በቆፈርሽ ቁጥር የነገር በከፈትሽ ቁጥር የመጡ የዘጉብሽ በሆነ ነገር ስቆፍሪ መጥተው ይዘጉብሻል፣ ይነሱብሻል፣ ወይ ደግሞ የሆነ ኪሳራ ያጋጥምሻል፣ ወይ ደግሞ ብቻ የሆነ ምክንያት ይፈጠራል። እግዚአብሔር ወደ ሮሆቦቷ አላስገባት ነው አለኝ። አሜን። ኢየሱስዬ ብቻ ደማሳት ይገባው ወጥቶም ይያልከኝ ይባረክ። አሁን ልጄ ከዚህ ቃሊቲ ታስራብ ትልቅ እህቱ እሷን ልጠይቅ መጥቼ ነው እዚህ በሳምንት እየመጣሁ እገባለሁ። ጌታ ይባረክ። እጅግ ነው እግዚአብሔር ሊባርክሽ ያለው። አሜን አባቴ። ኢየሱስዬ ተባረክ፣ ተባረክ መንፈስ ቅዱስ። ዛሬ ማለዳ በረከቶችሽን ሁሉ አስልቅቅ ያለው። አሜን አባቴ። አሜን አሜን። ኢየሱስ ማንም ሊዘጋው የማይችል በር ተከፈተ። አሜን ኢየሱስ። አሜን አባቴ። አሜን እንዴ። አሜን አባቴ። ተሰራያለሽ፣ ይከናወንልሻል። አሜን አባ። አሜን መንፈስ። እግዚአብሔር ወደ እጅሽ የሚያስገባው በረከት አለ። አሜን አባቴ። ማንም ሊወስደው የማይችለውን በረከት እግዚአብሔር ሰጥቻታለሁ። ከፋር ጊጆችሽን መንፈስ ቅዱስን ተቀበይ። ዲያ ኮፓራ ዳሳ ከታ ኃይልሽን ተቀበይ። ዛሬ በዚህ ማለዳ በረከትሽን ተቀበይ። ጆቼን ዘረጋለሁ። ፕሬዳ ሳካቶፓ ኃይል ይሁንላት። ጀረባዳዲጋ ዳቦ ሳካታባራ ኃይል ይሁንላት። በኢየሱስ ኃይል እግዚአብሔር ኃይል ይሁንላት። ሮፓ ካታካታካታ ባጋዳ ማስፈራት ባንቺ ላይ መጣ። የጌታዬ ማስፈራት ባንቺ ላይ መጣ። ይፈሩሻል ሰፈር ውስጥ ከዚህ በኋላ ይፈሩሻል ሰፈር ውስጥ ከዚህ በኋላ ደሞራ ካዳ ሶፓራዲያና ናሴ አንተ ትንሹ ማን ስም ያብስራ የዚህ ብላቴና አምሮ ከተባረከው በላይ እጅጉን የተባረከ ይሁን። አምሮን ባርካለሁ በኢየሱስ ስም። የተባረከ ይሁን። ጨለማ ፈልጎ አያገኘው። እግዚአብሔር ለእናቱ በረከት እንዳደረከው እንዲሁ ለሀገር በረከት አርገው። ለሀገር በረከት አርገው። በኢየሱስ ስም በረከት አርገው። በኢየሱስ ስም በረከት አርገው። በኢየሱስ ስም በረከት አርገው። ስም ለዘላለም የተባረከ ይሁን። ጸልዬለታለሁ። አሜን። ግባይቱ ለጌታ ክብር አጨብጭቡለት። የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሬን አቀርባለሁ። እግዚአብሔር ይባርካችሁ። ጸጋ ይብዛላችሁ። Thank you.